እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። ተመልካቾቻችን እዚህ አዲስ አበባ በነበረኝ ቆይታ በኢትዮጵያ እግር ኳስ ዙሪያ ባለሙያዎችን ስለ ኢትዮጵያ እግር ኳስ ችግሮች የመፍትሄ ሐሳቦች የሚሉትን ለማናገር ሞክሬ ነበር። ዛሬም አንድ እንግዳ ይዤላችሁ ነው የቀረብኩት። እንግዳዬ ዶክተር ኤልያስ አቢሻክራ ይባላሉ። በፈረንሳይ ከ37 ዓመታት በላይ ኖረዋል። የኢትዮጵያ ብሔራዊ ቡድን ጨምሮ የተለያዩ ታላላቅ የኢትዮጵያ ፕሪሚየር ሊግ ክለቦችን በአካል ብቃት አሰልጣኝነት አገልግለዋል። እንደዚሁም የአካል ብቃት መጠንን ልኬቶችንም በመመዝገብም ይታወቃሉ። ለኢትዮጵያ ብሔራዊ ቡድን ድክመት አካል ብቃት ወይስ ከአካል ብቃት ውጪ የቴክኒክና የታክቲክ ትግበራ የሚለውን በተመለከተ በዚህ ዙሪያ ከእሳቸው ጋር ቆይታ እናደርጋለን። በቅድሚያ እንግዲህ ዶክተር ኤልያስ በአጭር ጊዜ ውስጥ ጥሬን ተቀብለህ እዚህ ኢቢኤስ ስቱዲዮ ድረስ ፈጣንና ቀና ምላሽ ስለሰጠኸኝ በጣም አመሰግናለሁ። እኔም በጣም አመሰግናለሁ ሚሊዮን። መግቢያ ላይ እንግዲህ የፊዚካል ፊትነስ ኮምፖነንቶችን ይለኳቸዋል የሚል ነገር አንስቼ ነበረ። ከዛ ውጭ እንደዚሁም የኢትዮጵያ ብሔራዊ ቡድን በተለያየ ጊዜ አብረው ሰርተዋል፣ ፊዚካል ፊትነስም አሰልጥነዋል። እንደው እዚህ ላይ ተንተን አድርገው የትኞቹ ክለቦች ጋር ነበረ የሰሩት? የትኛው በየትኛው ዓመተ ምህረት ካስታወሱት፣ እንደዚሁም ከብሔራዊ ቡድኑ ጋር ከሱን ጀምር ዶክተር። እሺ፣ ብሔራዊ ቡድን የዛሬ 18 ዓመት ኢንስትራክተር ሰውነት ቢሻውና አሰልጣኝ አብርሃም መብራቱ ይዘውት ለክቼ ነበር። የመጀመሪያ ጊዜ ናሽናል ቲም የለካሁት ያኔ ነው። ከዛ ይመስለኛል 2006 በፈረንጆች ትዝ ይለኛል። አልለካውም፣ ግን ኢንስትራክተር ሰውነት ቢሻው ይዞ ክረምት አንድ ወር ወር ተኩል ያህል ልጆቹን እየሄድኩኝ ሶስት ቀን በሳምንት አካል ብቃት አሰራ ነበር አዲስ አበባ ስቴዲየም። በመለካት በኩል ያው እንግዲህ ብሔራዊ ቡድንን ዮሐንስ ሳሌ ይዞት ለክቼለት ነበር አንድ ጊዜ። ጥሩ ውጤት እንትንም ብዙ ጥሩ ግኝት የሚያገኘውበት ነው። ከ17 ዓመት በታች አሰልጣኝ አጥናፉ አለሙ ይዞት ሶስት ጊዜ ለክቻቸዋለሁ። በፕሪሚየር ሊግ በኩል መብራት ኃይልን ለክቻለሁ፣ ቅዱስ ጊዮርጊስን፣ ኢትዮጵያ ቡናን፣ ሲዳማ ቡናን፣ ንግድ ባንክን እና ደግሞ ድሬዳዋ ከነማን ለክቻለሁ። እነዚህን ለክቻለሁ ብዬ ልነግርህ እችላለሁ። ፊዚካል ፊትነስን የሚለውን ምናልባት አካል ብቃት በሚለው እንተካ ይሆን ለተመልካቻችን ግልጽ ማድረግ ይሻላል። ምን መሰለህ እንግዲህ ፊትነስ ሲባል በጣም አወዛጋቢ ቃል ነው በነገራችን ላይ። ምክንያቱም ለእያንዳንዱ ስፖርት የራሱ የሆነ ብቃት ያስፈልገዋል። የመቶ ሜትር የአካል ብቃትና የማራቶን አይገናኝም። የባስኬትቦል የቅርጫት ኳስና የሜዳ ቴኒስ አካል ብቃት አይገናኝም። እና ስለዚህ የአካል ብቃት ስንል ሰፋ ያለ ትርጉም ስለሆነ ያስኬዳል። መልካም። እንደሱ ከሆነ የኢትዮጵያ ብሔራዊ ቡድንን የአካል ብቃት አሰልጥነዋል። መልካም። ከዚህ ውጪ እንግዲህ ልኬት የሚለውን ነገር ልክቻለሁ እያሉ አሁን በንግግሮ ላይ ስለጠቀሱ ለተመልካቾቻችን ግልጽ ለማድረግ ምንድን ነው ይሄ የሚለካው ነገር? ኦኬ፣ አሁን ምን መሰለህ፣ ወደ ዘመናዊ ፉትቦል መሄድ አለብን። እኔ ድሮ እዚህ ስመጣ ትዝ ይለኛል ኩፐር ቴስት ብቻ ነበር የሚደረገው። ኩፐር ቴስት የኢንዱራንስ ቴስት ነው። ሁለት ስህተቶች አሉት። አንደኛ እግር ኳስ ውስጥ ፉትቦል ኢንዱራንስ ወይም ጽናት ወሳኝ አካል ብቃት አይደለም። አስፈላጊ ነው ግን ወሳኝ አይደለም። ዘመናዊ ፉትቦል በጣም ተለይቷል። ሁለተኛ ነገር ደግሞ በኩፐር ቴስት እና ፉትቦልን ልታገናኝ አችልም። ኩፐር ቴስት የማይቋረጥ 12 ደቂቃ ሩጫ ነው። ፉትቦል ውስጥ የማይቋረጥ እንቅስቃሴ የለም። ትሮጣለህ፣ ትቆማለህ፣ ወደኋላ ተፈግፍጋለህ፣ ወደ ጎን ትሄዳለህ፣ ምን ትላለህ። ይሄ ስለሆነ ትልቅ ስህተት አለ እዚህ ላይ። እኔ እንደመጣው መጀመሪያ ትዝ ይለኛል፣ ያውም እንዳሁኑ አልበሰልኩም፣ ግን ነገር ገብቶኛል። 50 ሜትር ለካዋቸው፣ ከዛ ኩፐር ቴስትም ለካዋቸው። ያኔ ግዴታ ነበር፣ የዘመኑ ፋሽን ነው። የኢትዮጵያ ውስጥ ደግሞ ብዙ ጊዜ በፋሽን ነው የምንሄደው ታውቃለህ። በምንድን ነው የሚለኩት? በፊት እና ምን ምንድን ናቸው የሚለኩት? በፊት በእንትን ነበር የምለካው፣ በስቶፕ ዋች።
ስቶፕዋች ፍጥነትን ማለት ነው። አዎ ፍጥነትን ኢንዶራንስ ደግሞ ዝም ብዬ 12 ዙር በሰዓት በመያዝ 12 ደቂቃ ይሮጡና ፊሽካ ሲነፋ ይቆማሉ፣ በሜትር ይለካል። እሺ አሁን እኔም አንድ ትልቅ ፕሮጀክት አለኝ ስፖርት ሳይንስ ላብራቶሪ ካንድ ጓደኛዬ ከዶክተር ጌታሁን ጋር ይትባረክ የአብሮ አደጌ ነው ለንከፍት አሰበላለ ስፖርት ሳይንስ ላብራቶሪ እና ብዙ እቃዎች አሉኝ የረቀቁ ኤሌክትሮኒክ እና ምለህ በማይክሮ ሰከንድ ነው የሚለካው ፍጥነት። የኔ ሰወደው ልጁን ሰዓቱን ያዝ ወይም ደግሞ ማልወደውን ሰዓቱን ለቀቅ የሚባል ነገር የለም። ኤሌክትሮኒክ ነው ሞገድ ታልፋለ በአንድ ሺ ማንትን ሰከንድ እንትኑ ሰዓቱ ይያዛል ያን ሁለተኛውን በር ሲያልፍ እንደገና ይያዛል። ስለዚህ የኃይል መለኪያ አንድ ሁለት ሀዲዶች እንትን ማይክሮጌት የሚባሉ በጣም የረቀቁ መሳሪያዎች አሉ ጣላኖች የሰሩት ይዘላሉ 20 ጊዜ ይዘል 20 ጊዜ ይለካልሃል ምንም ማጭበርበር የለ ምን የለ። እና እኔ ሁሌ ስለካ ያው እንግዲህ ትንሽ ኤምኤ ዲግሪ በስፖርት ሳይንስ ሳልፍ ላብራቶሪ የተወሰነ ስፖርት ሳይንስ ላብራቶሪ ስለሰራው ሁሉም ነገር የረቀቀ መሆን አለበት መቀለድ አይችልም። ገባ መልካም ወደሱን መጣበታለን ዶክተር። ስለዚህ ልኬቶቹ የተጫዋቾች የእግር ኳስ ተጫዋቾቹን የአካል ብቃት በቁጥር ያላቸውን ጥንካሬ ሊሆን ይችላል ፍጥነት ሊሆን ይችላል በዘመናዊ መሳሪያ በቁጥር ማስቀመጥና ያላቸውን መሻሻልም ሆነ መቀነስ በዛ መሰረት ሪከርድ ማድረግ ይመስለኛል። እንግዲህ እንደገለጽክልኝ ወደ ስፖርት ሳይንስ ስለመጣህልኝ ፈረንሳይ ሀገር ነው የተማርከው ዶክተር? ትክክል። እስኪ ስለተማርክበት አንዳንድ የሚነሱ ነገሮች ስላሉ ወደዛ ለመምጣት መንደርደሪያ ይሆነኛል። በምንድን ነው የተመረከው? እዚህ ምን መሰለ እንግዲህ እኔ መጀመሪያ ህግ ለማጥናት ነበር የሄድኩት አልተስማማኝም። ሁለት ዓመት በኋላ አቋረጥኩኝና ጂኦግራፊ ተማርኩኝ። እሺ ጂኦግራፊ 85 በፈረንጆች ፒኤችዲን ወሰድኩኝ። በመሃሉ ዶክተርነት በጂኦግራፊ ነው። እሱ ምንም ሁሌ እናገራለሁ ዲፕሎማዎቼም ቤት አለ። ከዛ ምንድነው እኔ የሰዎች ጥያቄ የሚሆነው ምንድነው ዶክተር ኤልያስ በጂኦግራፊ ዶክተር ያለው ስለ ፊዚካል ፊትነስ አናሊሲስ ለመስጠት ትክክለኛው ሰው ነው ወይ ባለሙያ ነው ወይ ይሏል። አሁን እዛ ላይ መጣው ምንድነው መጀመሪያ የኔን ባክግራውንድ እንመልከት። እሺ መልካም። ተማሪ ያለው እዚ ኢትዮጵያ በአንደኛ ደረጃ ትምህርት ቤት የአዲስ አበባ ያሎሎ ረከርድ እኔ ነኝ የሰበርኩት። ከዛ መጨረሻ አመት 63 አመተ ምህረት ያሎሎና የዲስከስ ክብረ ወሰን ሰብር ያለው የሁለተኛ ደረጃ ትምህርት ቤት ሁለት ቀን በኋላ ቤተ መንግስት ተጠርቼ ኦሜጋ ወርቅ ሰዓት ተሸልም ያለው በንጉሱ። ከዛ ሁለት ጊዜ ብሔራዊ ቡድን ተመርጫለሁ አሎሎ ወርወራ። እሺ 13 ከ20 ወርወራለሁ ኢትዮጵያ መጀመሪያ ኢትዮጵያ ሻምፒዮና ተሳተፈኝ። እሺ እና የዛሬ 47 አመት ሚሊዮን። እሺ አሁን ፈረንሳይ ሲሄድ አትሌቲክስ ጀመርኩኝና የኛ አትሌቲክስ ስቴዲየም ከካምፓስ 15 ኪሎ ሜትር ሩቅ ነበር። እኔ ያኔ መኪና አልነበረኝም ተስፋ አስቆረጠኝና አቆምኩኝ። ስፖርት ማቆም ግን አልታየኝም። ምን አረኩኝ እኔ ካራቴ ጀመርኩኝ እዛ። እሺ ካራቴ ጀመርኩኝና 78 አመተ ምህረት በፈረንጆች መጀመሪያ ዳን ጥቁር ቀበቶ ያስቆኝ። ከዛ አስተማሪ ስለሄደ እኔ ክለቡን ያስቆኝና ማሰልጠን ጀመርኩኝ። ብዙ ነገር ካራቴ ፌዴሬሽን አስቸገረ። ዝም ብሎ ከመሬት ተነሱ ብላክ ቤልት ነኝ እያሉ የሚያሰለጥኑ ሰዎች ነበሩ። ከዛ ህግ አወጣ እያንዳንዳችሁ ወይም የፌዴሬሽኑ ዲፕሎማ ወይም የወጣቶችና ስፖርት ፕሮፌሽናል ዲፕሎማ ካልያዛችሁ ህግ ወጥ ናችሁና ይሄንን ነገር አስተነቀቀን። እኔ ያኔ ያው የትምህርት ደረጃዬ ስለሚፈቅድልኝ ቀጥታ የፕሮፌሽናል ዲፕሎማውን አለፍኩኝ። ሶስት ደረጃ አለ ፈረንሳይ የካራቴ ማለት ነው። አዎ የካራቴ። እሺ እዚህ ላይ እንዲገባ የሚያስፈልገው እኔ ካራቴ ስልህ ከካራቴ እንትን ከማለት በፊት በሁለት ይከፈላል ዲፕሎማ። በአንድ በኩል ኮመን ትራንክ የሚሉት ነገር አለ። ሁላችንም አንተ ቦክስ ብታስተምር እኔ ካራቴ፣ አንዱ ዳንስ ቢያስተምር አንዱ ዋና ቢያስተምር አንዱ አትሌቲክስ ቢያስተምር ሁላችንም አናቶሚ፣ ፊዚዮሎጂ፣ ሳይኮሎጂ፣ ፔዳጎጂ፣ ኑትሪሽን ቤዚክ የሆነ ግዴታ እንማራለን። ከዛ በኋላ በስፖርታችን ስፔሻላይዝ እናደርጋለን። ስለዚህ በቴዎሪ በኩል ሁለቱም ደረጃ
ከፍተኛ ደረጃ እንትን ወስጃለሁ። አሁን እኔ ስፔሻላይዝ አረኩት በካራቴ ነው። ቴዎሪቲካል ግን መልሳለኝ ለእንትኑ ለእግር ኳሱ መልሳለኝ። አሁን ከዛ በኋላ እኔ ዝም ብዬ ማሰልጠን ጀመርኩኝ። የክልሌ ስፖርት ኢንስትራክተር አካዳሚ አለ። 22 ክልሎች አሉ ፈረንሳይ። አንዱ እኔ እዛ ፔዳጎጂ አስተምር ነበር፣ አናቶሚም ፊዚዮሎጂም አስተምር። ዝቅተኛ ደረጃ ነው በነገራችን ላይ፣ መንጠራራት አያስፈልግም። በኋላ አንዳንዴ ፈረንሳይ ሀገር ስለነበርኩኝ እንዲህ ነው። ከዛ እንደዚህ ቀጠልን እና እንደ አጋጣሚ እኔ ስፖርት ዩኒቨርሲቲ እንትን የነበርኩበት ዩኒቨርሲቲ ስፖርት አስተምር ነበር በዛች በዲፕሎማ እና ያኔ እንደ አጋጣሚ ስፖርት ፋክልቲ ተከፈተ። ስፖርት ፋክልቲ ሲከፈት ሁለት ለወደፊት ፕሮፌሰር የሚሆኑ ሰዎች ኢትዮጵያዊ መሆኔን ሰሙ እና ኢትዮጵያዊ ነህ? አረ ለምንድን ነው አገርህ እኛ በጣም በዚህ በረጅም ሩጫ የምንገረም ስለሆነ ለምን አንድ ላብራቶሪ እዛ አንከፍትም? ኦኬ እና አልኳቸው፣ ለምን አንተ እኛ ወኪል አትሆንም? ወኪል ለመሆንስ ስላቸው፣ አይ መቼስ አንደኛ ኤሊት ስፖርተኛ ነው ፈረንሳይ ሀገር፣ 32 ቤስት ውስጥ ገብቻለሁ ካራቴ በውድድር ምለ አላፍርበትም፣ እና በአትሌቲክስም ጥሩ ውጤት አምጥቻለሁ። እና ይሄን ሁሉ እያለ በሪሰርችም አስመስክረሃል፣ ፒኤችዲ አለ፣ ቀጥታ ኤምኤ ዲግሪ ግባ አለ። እሺ ላቆርፍ ነው እኔ። ሶ ኤምኤ ዲግሪ ለስፖርት ሳይንስ? በስፖርት ሳይንስ። አዎ ግባ አለ። እሺ እኔ ትልቅ አስተዋጽኦ ያደረገልኝ በቴዎሪ እሱ ነው። ሌላው ነገር ልንገርህና ገፋፉኝ። ትንሽም ስህተት ሰራው እንጂ እነሱን አለመከተል ነበረብኝ። ፒኤችዲ እንደገና ወደ ስፖርት ሳይንስ ሂዳሉኝ። ገባው። አንድ ሳብጀክት በጣም አስቸገረኝ። ከ13 ሳብጀክት 12ቱን አገኘው፣ ማለት ከ50 በላይ አገኘው። አንዱ ሳብጀክት ባዮሜካኒክስ በጣም ከበደኝ እና ያኔ ስራ ማቆም ነበረብኝ። አንድ አመት ስራ አቁሜ እሱን ብቻ መቀጥቀጥ አላ አንድ የተወሰነ ኑሮ ደረጃ ለምጄ እንደገና ስራ አቁሜ ወደ ኋላ ከመመለስ አልኩኝና በዛው አቆምኩኝ እንጂ ፖስት ግራጁዌትም ሄጃለሁ ማለት ነው። መልካም። እንግዲህ በስፖርት ሳይንስ የማስተርስ ኦፍ አርት ዲግሪ እንዳለ እንደዚህ ገልጸህልኛል። ስለዚህ ባጭሩ እነዚህ ለሚነሱ ጥያቄዎች ምንም እንኳን በካራቲ ቢሆን ስፔሻላይዝ ያደረኩት ፒኤችዲ በዶክትሬት ቢሆንም ኤምኤ እስካለኝ በስፖርት ሳይንስ ድረስ የእግር ኳስን የአካል ብቃት ማሰልጠን መተንተን ይችላል። ደግሞ ምን መሰለ፣ እኔ እንግዲህ 100 ሜትር ሯጭ ነበርኩኝ። በነገራችን ላይ ሶስተኛ ነው የወጣሁት በኢትዮጵያ የተማሪዎች ሻምፒዮና 11.2 እና እኔ ያኔ አልወሎ እንግዲህ ማታውቀው ይሆናል የሲኒየሮች አልወሎ 7 ኪሎ ነው። በጸሎት አትገፋውም፣ በጸበል አትገፋውም፣ በጡንቻ ነው። መልካም። ስለዚህ እኔ በዛ አልፌበታለሁ። ገባ? እሺ። ስለዚህ ብረት አንስቻለሁ። በነገራችን ላይ እረፍት አድርገን እንመለስ ዶክተር። እሺ። ተመልካቾቻችን በመከታተል ላይ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። ከዶክተር ኤልያስ አቢሻክራ ጋር ነው ቆይታ እያደረኩ የምገኘው። በኢትዮጵያ እግር ኳስ አጠቃላይ ድክመት እንደዚሁም ተያያዥ በሆኑ የአካል ብቃት እንቅስቃሴዎች ያለፍንባቸው ሂደቶች ምን ይመስላሉ፣ ዛሬ ስላይ ያለንባቸው፣ እንዲሁም ወደፊት ምን ልንሰራ ይገባል በሚለው ዙሪያ ከዶክተር ኤልያስ ጋር የምናደርገው ቆይታ ይቀጥላል። ከረፍት መልስ እንገናኛለን። አብራችሁ ቆዩ። ከረፍት ተመልሰናል ተመልካቾቻችን። ከዶክተር ኤልያስ አቢሻክራ ጋር ወደ አደረግነው ቆይታ ነው የምናልፈው። ዶክተር እንግዲህ እንደ መነሻና እንደ መንደርደሪያ የሚሆኑ ሀሳቦችን አንስተናል። ወደ ዋናው ነጥብ ልግባ። የኢትዮጵያ እግር ኳስ ከጊዜ ወደ ጊዜ ይሻሻላል ቢባልም ባለበት ቁሟል፣ ምናል ወይም ደግሞ ወደ ታች እየወረደ ነው ያለው እና ከዚህ አንጻር የተለያዩ ሀሳቦች ይነሳሉ። አንዳንድ ጊዜ እንበለጣለን፣ በሰሜንና ምዕራብ አፍሪካ ቡድኖች እንበለጣለን ይባላል። ይሄ ደግሞ ጄኔቲካሊ የምናገኘው ነገር እንደ አንዱ ፋክተር ነው ተብሎ ይነሳል እና እዚህ ላይ አንዳንድ ነገሮች እንድታነሳል ይፈልጌ ነው። ከዛ በፊት ግን የኢትዮጵያ ብሔራዊ ቡድን አሰልጥነሃል። በፊዚካል ፊትነስ ደረጃ አንተ ያሰለጠንከው ቡድን ከእነዚህ ቡድኖች ጋር ሲጫወት ውጤት አምጥቷል? አሸናፊ ነበር እንደ መለኪያ ከሆነ ብዬ ነው። እንግዲህ አንድ ጊዜ ልክ አፍሪካ ዋንጫ ከናሚቢያ ጋር ተጫውቶ ሲያሸንፉ እሱን አውቃለሁ። ከዛ በኋላ እኔ ኢትዮጵያ አልተቀመጥኩም። ረፍት ጊዜ መጥቼ በክረምት ነው አሰለጠንኩት። ፉሊ እንትን አላልኩም፣ ቡድኑን አልተንከባከብኩም። የአሸናፊነት የአካል ብቃት ስልጠና ውጤት ነው ብለህ ነው የምገልጸው?
የተወሰነ ፐርሰንት አለበት ላለሁ አለበት ላለ አለበት ላለሁ እንጂ እኔ ዲተርሚናንት ያ አሰልጣኙ ተጫዋችም ምርጫ ታክቲክ ምርጫ ይሄ ሁሉ መረሳት የለበትም። ነገር ግን በቂ ጊዜ አግኝቼ ለውጣም አምጥቻለሁ ብዬ መናገር አልችልም። እንደው እዚው ላይ ዶክተር ኤልያስ ብዙ ጊዜ አንድ የሚነሳ ነገር አለ በኢትዮጵያ እግር ኳስ በክለቦችም ደረጃ ያለንን አህጉር አቀፍ ውድድር ውጤት ስንመለከት የምዕራብ አፍሪካ ቡድኖች ይበልጡናል፣ ብሔራዊ ቡድኖች ይበልጡናል፣ የሰሜን አፍሪካ ቡድኖች ይበልጡናል በፍጥነትና በጉልበት ላይ። በተለይ እነሱ ያላቸው ስትሬንግስ የኛ ተጫዋቾች የላቸውም ይባላል። ለዚህም ይሄንን ለማካካስ የሚያስችል የተለያዩ ፍልስፍናዎች አሉ። በተለይ የጂኪንግ ስቃሴ እንደዚህ የሚባላል እሱን ለጊዜውና ቆየውና እውነት የምዕራብና የሰሜን አፍሪካ ቡድኖች በፍጥነትና ጉልበት ይበልጡናል ወይ? ከበለጡንስ እንዴት እናካክሰው? አንድ ጊዜ ዮሐንስ አለ ምርጥ ምርጥ ሲቷል። እሺ ናይጄሪያ መቼ ነው ያለ ዋንጫ ይበላቸው? ጋና መቼ ነው ያለ ዋንጫ ይበላቸው? የአፍሪካ ዋንጫ ይወስዳሉ። ያውም ሁሌ አይደለም፣ ግብጾችም ይገባሉ ጣልቃ ቱኒዚያም ይገባል ዛምቢያም ወግ ደርሶታል ደቡብ አፍሪካ። ዶክተር ናይጄሪያ ግን ላለፉት 45 ዓመታት ተገናኝተን ከ50 በላይ የግብድ አለብን በጣም ብዙ ጊዜ አሸንፈውናል። እኔ ምለ እዚህም ሜክሲኮ ኦሎምፒክ እነሱ ናቸው እንዳንሄድ እዚህ 1-0 አሸንፈው መንግስቱ ወርቁ ሊቻኖ በነበሩበት ጊዜ አረሰው። አሁን ምንድን ነው አንተ ምንድን ነው እንግዲህ እኔ አንድ ንጽጽር ሰጣሃለሁ። መልካም አሁን ነገሮች በጣም ግሎባላይዜሽን ስፖርት ውስጥም ገብቷል። ድሮ ለምሳሌ ብራዚል እና ጀርመንን አነጻጸረልሃለሁ። ብራዚል በቁመትም በክብደትም በጥንካሬም ከጀርመኖች 80% ነበር የሚደርሱት። ቴስትም አለ ሁሉ አለ። ነገር ግን በቴክኒክ ከጀርመኖች ይበልጡ ነበር። በታክቲክ ሳይኮሎጂ ዝና ብራዚል ነው ሲባል ኦልሬዲ ተርበድብዶ ነው ሌላው የሚገባ። ይሄን ሁሉ ግን ብራዚል የጀርመንን 80% በአካል ብቃት ሚኒሞም ይደርሳል። 50 አይደለም፣ 50 ከሆነ መጫወትም ማያስፈልግ 80 ይደርሳል። የተቀረውን 20% በቴክኒክና ታክቲክ ሌሎች ኤሌመንቶች ሳይኮሎጂ ይሸፍነዋል። 2002 ዓለም ዋንጫ ቶኪዮ ሄደው በሉ። ከዛ በኋላ አሁን ምንድነው ትልቁ ነገር ብራዚል እንደ ድሮ ትን ፌዴሬሽኑ ኮራፕትድ ነው ትንሽ ሲላ ችግር አለ ሬቬሊኖም ተናግሯል። ይሄ አውሮፓ ገደለን ነው ያለው። ይሄ አለ። አሁን እኔ የኢትዮጵያን ብሔራዊ ቡድን እኔ አንድ ኢትዮጵያዊ ናይጄሪያዊ እንዲሆን አይደለም መሰራው፣ ሙሉ ኢትዮጵያዊ እንዲሆን ገባ። ሙሉ ኢትዮጵያዊ አሁን ለምሳሌ ፈጣን በራሱ ችሎታ ከፍተኛ ፍጥነት ቢያመጣ ከዛ በኋላ ያለው በደረጃው ጉልበት ቢያመጣ ገባ። እኔ አንድ ትምህርት የወሰድኩበት አንድ ትልቅ ያለው እንትን የአፍሪካ ዋንጫ አለ ይቅርታ። እሺ እሺ ላስታውሰና አንጎላ ያለው እንትን የአፍሪካ ዋንጫ ስታዘጋጅ ሁለት ቲሞች ናቸው ከዌስት አፍሪካ የደረሱት፣ አንዱ ከአልጄሪያ አንዱ ከግብጽ። ማን እንደሆነ ትዝ አይለኝም ከማን ጋር እንደጋጠመ ካሜሩንና እንትን ምንድነው ስሙ ኮትዲቯር ትዝ ይልህ እንደሆነ ግማሽ ፍጻሜ ላይ ሁለቱም 0-0 ወጥተው ሰዓት ተጨመረ። አይተህ እንደሆነ ካሜሩንም ኮትዲቯርም ቆመው ነው መሄድ የጀመሩት። ያ ሰውነት የት ይግባ የት ይግባ። ያኔ ትልቅ ትምህርት ነው የተማርኩት። ለምን በለኝ ይሄ ጉልበት ለ20-30 ደቂቃ ያገለግላል። ጊዜው እየረዘመ ሲሄድ ሸክም እየሆነ ይመጣል። ገባ። እኛ በብዙ ነገር ልንትልን እስቲ አንድ ነገር አስረዳኝ። ያው ምናልባት ዶክተር ይቅርታ እዚህ ላይ የኛ ተጫዋቾች ያለውን የፍጥነት መጠን ማሳደግ በአካል ብቃት ይቻላል፣ ያለውን የጥንካሬ ያለውን የአካል ብቃት ጽናትንም ጨምረን ማለት ነው ያለው ላይ ነው የምናደርገው። እኔ አሁን መምጣት የፈለኩት የምዕራብ አፍሪካና የሰሜን አፍሪካ ቡድኖች ጋር ጄኔቲካሊ በተፈጥሮ የሚያገኙት ልዩነት አለ። እነሱም ስለሚሰሩ እኛ አካል ብቃት እናሰራቸዋለን፣ በራሳቸው ሌቭል ፊት እንዲሆኑ እንረዳለን ተጫዋቾቻችን። ነገር ግን ከምዕራብ አፍሪካና ሰሜን አፍሪካ ጋር እኩል ማድረግ እንችላለን ወይ ነው የኔ ጥያቄ። እሱ ነው እኔ አንድ አጭር መልስ ልስጥ። ማራዶና 1-69፣ ፔሌ 1-68፣ ሮበርቶ ካርሎስ 1-68፣ ማነው ስሙ የአርጀንቲናው 10 ቁጥር ሜሲ ነው ሜሲ ሚያው እንደዛው
አንድ ተጫዋች ነበር ድሮ 10 ቁጥራቸው 1 ከ60 በት 52 ኪሎ ሽመልስ በቀለ ይበልጣዋል ማለት ነው በእንትን እሺ የአርጀንቲና ሳቪዮላ ሳቪዮላ አቪር ሳቪዮላ 52 52 ኪሎ ገለባ ማለት እኮ ነው የአርጀንቲና ናሽናል ቲም ስለዚህ ጉልበት ላይ ፎከስ ማድረግ የለብንም ግን ይቻላል ልዩነቱ አለ ዶክተር የኔ መነሻ ጥያቄ ምንድነው ጄኔቲካሊ ልዩነት አለ ነው እሱ ልዩነትማ አለ አለ ስለዚህ እዚህ ሀገር ኤፒዲሚዮሎጂካል ጥናት አልተደረገም ነው ወርልድ ዋይድ ሳይንቲፊክ የኢትዮጵያ ሯጭ 100 ሜትር ሯጭ የለም ምናምን ብለን መደምደም አንችልም ገባ ይሄንን ማረጋገጥ አለብን ገባ አዎ ግን ቤዚክ የሆነ አንድ ልዩነት አለ በቃ ያ ልዩነት ነው ስለዚህ ዶክተር አሁን ይሄ ልዩነት ጄኔቲካሊ የምናገኘው ነው ይሄንን ነገር እኩል ትሬኒንግ ለምሳሌ ለሽመልስ ተሰጣለህ ልበልህ ያቃል ብቃት በተመሳሳይ ላንድ የናይጄሪያ ተጫዋችም እንደዚሁ ተሰጣለህ ያ ልዩነት እንዳለ እስከ ብሔራዊ ቡድን ደረጃ ስለሚሄድ ይሄንን ልዩነት ባላንስ ለማድረግ ቀደም የተቀሰከው የቴክኒክና የታክቲክ ጉዳይ አለ እሱ ላይ ሊሰራ ይገባል የሚል የፍልስፍና ሐሳብ ስላለ ወደዛ መንደርደሪያ እንዲሆን ብዬ ነው እኔ አንድ ሌላ መልስ ልስጥህ እሺ ከሁሉ በላይ እኔ ማሳዘነኝ እንግዲህ ኛ አበበ ቢቂላ የማሞ ወልዴ ምሩጽ የኃይሌ የወንዶቹ ነው ማለት የቀነኒሳ የገዛ አበራ ማለት አገር ነው እስቲ አንድ እንትን አስረዳኝ እንዴት አንድ ኢትዮጵያዊ ተጫዋች ከ14 ኪሎ ሜትር በሰዓት በላይ መሮጥ አይችልም አውሮፓ አንድ 14 አመት ልጅ ያለ አካዳሚ ውስጥ ያሉ ልጆች ፉትቦል አካዳሚ ያሉት ልጅ 17 ኪሎ ሜትር በሰዓት ይወጣሉ ማለያ እኛ እኔ ስለካ የዛሬ 2 አመት ዮሐንስ ስለካ ራምኬሎክ 20 ኪሎ ሜትር በሰዓት ስዩም ተስፋዬ 18 ጋቶች 17 ማን ነው ይሄ ቢኒያም በላይ ሌሎቹ 15 የደረሱ አሉ። ለዛም ነው አልጄሪያን እዚ 3 ለ 3 ለ 3 ማሸነፍ ነበረብን። አንድ ነገር አዳምጥ። ልዩነቱ ምንድነው? ምክንያቱ አሁን የተከስከልኝ ጥሩ ቲም ነበር ያኔ በኢንዶነስ በኩል ጥሩ ቲም ነበር። ለምሳሌ የውጮቹ ይሄን ያህል ይሸፍናሉ እኛ ደግሞ አልሸፈንም። አንድ ነገር ልንገረ ማንንም ሰው አዲስ አበባ ሲመጣ 2400 ሜትር እኮ ነው 10% የኢንዶነስ ካፓሲቲን በየ 1000 ሜትር ታጣለ ማለት እዚህ ሲመጣ ሰውየው መሮጥ አይችልም። ጉርኩፍ ምን እንዳለ ታቃለ የአልጀራ አሰልጣኝ የአየሩ በጣም አስቸግሮን ነበር አየሩ ሌላ አሰልጣኝ እንዲህ ሲናገር ሰምቼም አላውቅ ለምን ናሽናል ቲም ጥሩ ስለተጫወተ ይዛለት ስለተሯሯጠ ናሽናል ደሞ ትዝል እንደሆነ ሁሌ ኢትዮጵያ ነበር የምትመራው ሁሌ አልጀራ ነበር የምትከተለው ናይጄሪያ ዚኮ መጥቶ ደንሶብናል ገባ እና ምንድነው እኔ ለክቼ ቲሞችም ልነግረው ይችላልው ጎርጊስ ብትል ቡና ብትል ምን ብትል ከ14 ኪሎ ሜትር በሰዓት መጨረሻ 15 ኪሎ ሜትር በሰዓት ምናልባት 2 3 ተጫዋቾች ናቸው ፋክት ኮንቴንታቸው እንደማስተናገድ ወዲያው ይገባል። ዶክተር እንደው አንድ እንደ መነሻ ሐሳብ ላድርገውና ምናልባት ይሄ ጄኔቲክስን ጉዳይ ቋጭተነው ወደ ቀጣዩ ስቴፕ እንድናልፍ ብዬ ነው። የኃይሌና ሁሴን ቦልትን ሁለቱንም ተመሳሳይ ያቃል ብቃት ብታሰራ ሁለቱም ተመሳሳይ ውጤት ባጭር ርቀትም በረጅም ያገኛሉ። ሚሊዮን አንድ ጊዜ አንድ ጋዜጠኛ ጠይቆኝ ምናልኩት ኃይሌ ቦልት ወይም ገብረስል እንትን ኃይሌ ኖ ሁሴን ገብረስላሴ ወይም ኃይሌ ቦልት የሚባል ፍጡር የለም። ፈጣሪ ሲፈጥር አንበሳን ፈጠረ እሺ ነብርን ፈጠረ አንበሳን አንበሳ አርጓል ነብር ነብር አርጓል አቦ ሸማኔን ፈጠረ አቦ ሸማኔ 45 ኪሎ ነብር ከ80 እስከ 100 ኪሎ ወንዱ አንበሳ ከ180 እስከ 200 20 ኪሎ እና አንበሳ አጼ በጉልበቱ ነብር ፓወር ያኛው ፍጥነት ስለዚህ በምንም አይነት እኩል ሊሆን አይችልም። በጣም ቆንጆ ሐሳብ። እንግዲህ ከዚህ ወደ ስልጣናው እንሂድ። አሁን የኢትዮጵያ እግር ኳስ እንግዲህ እኛ ያለንን ነገር ካወቅን ያቃል ብቃት ደረጃችንን አናሳድግ ሳይሆን እናሳድግ ነው። ግን ይሄን ልዩነት ጠብቆ ለመጓዝ ስልጣናችን መቀየር አለበት። የጂኬ ስልጣና ሐሳብ ይሄን ልዩነት በዚህ መንገድ ፈታለሁ በሚል አቅርቧል። አዋጭም ይመስለኛል። እንግዲህ አሁን የኢትዮጵያ ብሔራዊ ቡድን አሰልጣኝ አቶ አብርሃምን አናግሬ ነበር። የተወሰነውን ይሄን እንቀበላለሁ ብለው አንስተው ነበር። ከዛ ውጪ አቶ ሰውነትንም እንደዚህ አነጋግሬ ነበር። እንደውም የጋሽ ሰውነትን ለመጥቀስ ያክል ጀርመን የተማርኩት ትምህርት
ላለፉት አመታት የሰራሁበት ውድቅ እንደሆነ ገብቶኛል። ይሄ ተራራ ማስሮጡ ሌላ ሌላው አሁን ተቀይሯል። ሳይንሱ ከኳስ ጋር እንትን አሽዋ ተሸክመ መሮጥ አይደለም ተራራ መውጥ እንደ ሄኮ ሳይንሱ አሁን ለምሳሌ የት ነው ጂም ሄደህ ነው መስራት ያለበት? ገባ? ይሄ ነው ዋናው ነገር፣ ሚስጥሩ ጂም ነው። መልካም። እና ይሄን ልዩነት መሰረት አድርገው የቤራውና አሰልጣኞቻችን ውጤት ለምን አላመጡም በርሶ እይታ ዶክተር? አንድ ነገር ልንገር አቶ ሚሊዮን፣ አንድ ቤራውድን አሰልጣኝ አስማተኛ አይደለም፣ ታምር ፈጣሪ አይደለም። ያመጡትን ተጫዋቾች ተቀብሎ ቀምሞ በደንብ አጠናይቶ ያጫወተ ሰው ነው። ፈረንሳዮች ማናቸውም የፈለ ጀርመን አሰልጣኞች ምናምን አሁን ለምሳሌ አንድ ጨዋታ ሲኖራቸው አስር ቀን በፊት ነው የሚሰበስቡት። ካቱም የፊትነሱ ነገር ተደምድሟል። ምንም እንትን እኛ ምንድን ነው ያ ሰውዬ ክለብ ውስጥ ያልሰሩትን እሱ ሊያሰራ ነው ሊገላቸው ነው። ይሄ ችግር እኮ አለ። ይሄን መርሳት ያ ማለት በአካል ብቃት ወይስ በቴክኒክ እና ታክቲክ? በአካል ብቃት ቴክኒኩ ምን ነው አብዛኛው ይተዋወቃሉ። ምንም እንትን የለም። እና አሁን እንደምን ነው ብዙ ጊዜ ናሽናል ቲም አሰልጣኞች ላይ ምንም አልፈርድባቸውም። ምክንያቱም አንደኛ የሚቀበሉት ተጫዋቾች ምንድን ነው ስታተሳቸው ነገርኩ እኮ 70 ደቂቃ የሚጫወት ተጫዋች ይዘህ ምን ልትጫወት ትፈልጋለህ? ዘጠና ደቂቃ እኮ ነው። ገባ? ዶክተር አካል ብቃት ላይ ብንሰራ የኢትዮጵያ ብሔራዊ ቡድን ውጤታማ ይሆናል ብለህ ያስባለህ? አንድ ነገር ልንገርህ አቶ ሚሊዮን፣ ሳይንስ ነው፣ ዘረኛ አይደለም። የሰው ልጅ ነው ዘረኛ ሁሌ። ሳይንስ እኔ እናንተ ተመሳሳይ ጡንቻ ድሮች ካሉ ቁመታችን እኩል ከሆነ እና ፍላጎታችን ማለት ሞቲቬሽን የሚሉት ስፖርት ሳይኮሎጂስት እኩል ከሆነ ተመሳሳይ ፕሮግራም ቢሰጠን ተመሳሳይ ውጤት። ግን ከጥቂት ደቂቃ በፊት እኮ እኩል መሆን አንችልም ተፈጥሯችን ይገድበናል ብለህን ነበረ። እሱን እኮ እንዳለ ይሁን እንዳለ ይሁን። እሱን በምን እናስታርቀው ይህን ልዩነት? ምን መሰለህ፣ በብሔራዊ ቡድን ደረጃ አንድ ነገር እናንተ በጣም አንድ ነገር በተለይ ስለ አካል ብቃት ሲወራ እዚህ ሀገር ያልገባቸው አንድ ነገር አለ። ምንድን ነው ዶክተር? እኔ የምልህ ይሄ አግሬሲቪቲ ምልህ በጣም በልብ ሙሉነት ገብተህ መጫወት። እንግዲህ እኔ ቀላል ምሳሌ ልስጥህ፣ በወታደር እንትን ልስጥህ። ኖርማል ወታደር አለ፣ ኮማንዶ አለ። ሁለቱም ተመሳሳይ መሳሪያ ነው ያላቸው። ሁለቱም ተመሳሳይ ልምምድ አላቸው የላቸውም? አየር ወለዱ ወይም ይሄ ስፔሻል ፎርስ የሚለማመው ልምምድ ሌላ ነገር። ምንድን ነው የሚያደርጉት እነዚህ ስፔሻል ፎርስ? ሰውነታቸው መሳሪያ እንዲሆን፣ እጃቸው መሳሪያ፣ እግራቸው መሳሪያ፣ ሰውነታቸው የማይሆን ስቃይ የሚሸከም ተራ ወታደር አይችልም። ይሄንን ሳይኮሎጂ ከየት ታመጣለህ? የፈለግከውን ብትጠሰጥሰው ስለ አድዋ ጦርነት 3000 ዓመት አልተገዛ ለምትለው ትክክለኛውን ልምምድ ካልሰጠው ምንም አየር ወለድ ልታገኝ አችልም። ስለዚህ አንድ የታወቀ የፈረንሳይ ደራሲ ምን አለ? ሰውነት ሲጠነክር ይታዘዛል፣ ሲደክም ያዛል። ማለት አትድፋ ይልሃል ምን ይልሃል። እኔ ብዙ ጊዜ እከሌን እንገጥማለን ሲባል ግን ኦልሬዲ ግማሽ በቃ ተሸንፏል። ለምን? ብቃት ስለሌላቸው። አካል ብቃት የአካል ብቃት ኃይሌ ቴርጋትን ገጥሞ ቴርጋት እኮ 1.80 ምናምን ነው፣ አሸንፎት የለ። ለምን? ተዘጋጅቷል። ቀነኒሳስ የእሱ የጡንቻው አይነት ኢንዱራንስ አትሌት ነው አይደለም? አሁን ሎንግ ዲስታንስ ነው። ስለዚህ ናቹራሊ ኃይል ያገኘው ነገር ስላለ እዛ ላይ ጠንክሮ ከሰራ ለውጡን ታየዋለህ። መስቀል ነበር የሚያሰራው፣ በደንብ ሰርቷል። ስለዚህ የፈለገው ሲመጣ ሰው ቢመጣ ገጥሞ ያሸንፈዋል። ምክንያቱም ከኋላው በቂ ስራ አለ፣ ሳይኮሎጂካሊ ተሞልቷል። በቃ ልዩነቱን ግን በምንድን ነው ማስታረቅ የምንችለው? ምናልባት ከረፍት በፊት እንደው ይህን ጥያቄ ፎርዋርድ ላድርግልህ። ልዩነቱ ስላለ እንዴት እናስታርቀው? ቆይ ልንገርህ አንድ ነገር። እዚህ ሀገር ሂድና አንድ አሰልጣኝ የልምምድ መርህ ምንድን ነው ትለዋለህ? ፕሮግሬሲቭ ኢንዲቪጁዋሊቲ፣ ፕሮግሬሲቪቲ፣ ሪቨርሲቢሊቲ ብሎ ልክ እንደ ቴፕ ይከፍትልሃል። ሲሰራ ሁሉንም አንድ ላይ ነው የሚያሰለጥነው። እኔ እናንተ አልተለካንም፣ ተለክተን ነው ልዩነታችን የሚታየው። ለአንተ የተወሰነ ፕሮግራም ይሰጣል። እኔም ኢንዲቪጁዋሊቲ ማለት እኮ ይሄ ነው፣ ለእኔ የተለየ ከዛ ደግሞ ለእዛኛው ለተከላካዩ የተወሰነ ፕሮግራም ይሰጣል። ለሚድፊልደር የተወሰነ ፕሮግራም ኢንዱራንስ ስለሚያስፈልገው፣ ለስትራይከር ስፕሪንት ፓወር ምናምን ይሰጡታል። ለተከላካይ ፓወር ከስፕሪንተሩ የበለጠ እንዲፈጠን
ሁሉንም በጅምላ ልታሰለጥን አችልም ጌታዬ አችልም። ስለዚህ በዚህ መንገድ ስላልሄዱ አሰልጣኞቹ ውጤታቸው ነው ትልቁ ችግራቸው። ሄደው እኔ አንድ ጊዜ ጎርጊሶች ጠሩኝና አሰልጥናሉ። እያንዳንዱ ተጫዋች 30 ደቂቃ ነው የለካሁት። 30 ደቂቃ ይሄ ያስፈልጋል ይሄ በዚህ ፐርሰንቴጅ መስራት አለበት። እየተከታተላችሁ የምትገኙት የኢቢኤስ ስፖርት አሜሪካ ዝግጅታችን ነው። ተመልካቾቻችን ከዶክተር ኤልያስ ጋር ያደረግነው የመጀመሪያ ክፍል ውይይት ይህን ይመስል ነበር። ሳምንት ክፍል 2ን ወደ እናንተ ይዘን እንቀርባለን። ከረፍት መልስ ከሌሎች የኢቢኤስ ስፖርት አሜሪካ ዝግጅቶች ጋር አብራችሁን ቆዩ።